አምስት የሆራ ፍንፍኔ የሬቻ ባል በሰላም አደረሳችሁ እንላለን። በቀጥታ ስርጭታችን በርካታ በተለያዩ ቋንቋዎች መረጃዎችን እያደረስን እንገኛለን። በዚህ የ2015 የሆራ ፍንፍኔ የሬቻ ባል ላይ በርካታ ብሔር ብሔረሰቦች ተሳትፈውበታል። የሀገር ውስጥና ከውጭ ሀገርም ከተለያዩ በርካታ ሀገራት የመጡ እንግዶች በዚህ መርሃ ግብር ላይ ተሳትፈዋል። ቀደም ሲል ሲያዜሙልን የነበሩት የጋሞ አባቶች ናቸው። በዚህ የሆራ ፍንፍኔ የኢሬቻ በዓል ላይ በመገኘት የተለያዩ ባህላዊ እሴቶቻቸውን፣ ዘፈኖቻቸውን አቅርበዋል። ከኦሮሞ ሕዝብ ጋር ወንድማማችነታቸውን፣ አብሮነታቸውን ለማሳየት ከኦሮሞ ወንድሞቻቸው ጋር በጋራ በሆራ ፍንፍኔ ዶሎሎ ቢዴኒ በሚባለው ስፍራ በመገኘት የኢሬቻ ስነስርዓትን አከናውነዋል። በዚህ በዓል ላይ ከተገኙት እንግዶች መካከል የተወሰኑ እንግዶችን ይዤ ቀርብ ያለው። እስቲ በመጀመሪያ እንኳን አደረሶት ከስሞትና ከየት እንደመጡ ይንገሩ። እሺ፣ እንኳን መላ ኢትዮጵያ ሕዝብ መላ ኦሮሞ እንኳን ኢሬቻ በዓል ለዛሬ ቀን አደረሳችሁ ይላለሁ። ስሜ ሞናይ መሶሌ፣ የጋሞ ዞን ባህልና ቱሪዝም መምሪያ ኃላፊ። ይሄ የኢሬቻ በዓል እንግዲህ በጋሞ አባቶች ሕዝብና በኦሮሞ ሕዝብ መካከል ያለውን ወንድማማችነት፣ አንድነት ከማጠናከር በተለይ ደግሞ ኢትዮጵያ የበርካታ ብሔር ብሔረሰቦችና ሕዝቦች መገኛ እንደመሆኗ መጠን በሕዝቦች መካከል ያለውን ባህላዊ ትስስር ከማጠናከር ረገድ ምን አይነት ድርሻ ይኖረዋል ብለው ያስባሉ? በጣም ትልቅ ድርሻ ይኖረዋል። ምክንያቱም ኢትዮጵያ ሕዝብ እስከ አንድ ነው። ስለዚህ ይሄ አንድነታችን የሚያጠናክር፣ ልማታችን የሚያጠናክር፣ ሰላማችን የሚያጠናክር፣ እርስ በርስ ግንኙነታችን የሚያጠናክር፣ አብሮነታችን የሚያጠናክር፣ እያንዳንዳችን የየራሳችን ባህል አለን። ይሄ ባህል ደግሞ ለሀገራችን ትልቅ ሀብት የሚሆንበት ነው። ይህን ሀብት ይዘን መቀጠል አለብን፣ ማሳደግ አለብን፣ መገናኘት አለብን። የበለጠ ጋሞ ከአማራ ጋር ጋሞ ከትግሬ ጋር ከሌሎች ብሔር ብሔረሰቦች ኢትዮጵያ ህዝቦች ጋር አብሮነታችን ለማሳየት እየተገናኘን ነው። በእኛ በዓልም በዚህ ሁኔታ በየው መስቀል አክብረናል። አሁን በዛሬው ቀን በዚህ በኢሬቻ በዓል በአዲስ አበባ ተገኝተን ልናከብር የበቃነው እጅግ በጣም ጠቃሚ ነው። አንድነታችን የሚያስቀጥል ይሆናል ማለት ነው። አመሰግናለሁ። እንግዲህ በዚህ ስነ ስርዓት ላይ አሁንም በርካታ እንግዶች ናቸው የተገኙት። ምናልባት የዘንድሮን የኢሬቻ በዓል እጅግ በጣም ልዩ የሚያደርገው የኦሮሞ ብሔር ተወላጆችን ጨምሮ ሌሎች ብሔር ብሔረሰቦች እጅግ በጣም የሚያምር ባህላዊ ልብስ ለብሰው ነው የመጡት። ቀደም ሲል የኢሬቻ በዓል በተለያዩ መርሃ ግብሮች ነው ሲካሄድ የነበረው። ኤግዚቢሽን፣ ባዛር፣ የቱሪዝም መርሃ ግብር ውድድር ነበረ። በዚህ ላይ የተመለከትናቸው ነገሮች ሁሉ የኢሬቻ በዓል ከጊዜ ወደ ጊዜ ምን ያክል እየደመቀ እያማረ እንደመጣ የሚያሳይ ነው። እንግዲህ አሁንም አንድ እንግዳ ይዤ ቀርብ ያለው እንኳን አደረሰሽ፣ ከየት እንደመጣሽና ስምሽን ንገሪን እስቲ። እሺ፣ በመጀመሪያ እንኳን አብሮ አደረሰን ለማለት እፈልጋለሁ። አለሚቱ ዮሴፍ እባላለሁ ከጋሞ ዞን። ያው የኦሮሚያ ታዋቂ የሆነውን ኢሬቻ በዓል ለማክበር በዚህ በመገኘቴ በጣም ደስተኛ ነኝ። እንኳን አደረሳችሁ በድጋሚ። እንኳን አብሮ አደረሰን። ከኦሮሞ እህቶችሽ ጋራ እናቶች ጋራ የጋሞ እናቶችን ወክለሽ አባቶችን ወክላችሁ እንደዚህ በጋራ መታችሁ ማክበራችሁ ምናልባት በኢትዮጵያዊነት ግንባታ ላይ በሀገረ መንግስት ግንባታ ላይ ወንድማማችን ከማጠናከር ምን አይነት ድርሻ ይኖረዋል ብለሽ ታስቢያለሽ? በጣም ጥሩ። ያው ጋሞ ዞን የጋሞ ህዝብ ዘመን መለወጫ የዮም ማስቀላ በዓል ቅርብ ጊዜ አክብረናል። ይሄ የዮም ማስቀላ በዓል ደግሞ ያው ዋናው የአብሮነት የአንድነት መገለጫ ነው። በዚህ ልክ ደግሞ በኦሮሚያ አሁን ትልቁ በዓል የሚከበረው ኢሬቻ በዓል አንደኛው የአብሮነት
የአንድነት መገለጫ ስለሆነ በተለይ በዚህ በዓል ብዙ ብሔር ብሔረሰቦች ተገኝተዋል። በተለያዩ በሚደምቁ አልባሳት ተገኝተዋል። ይሄ ማለት ኢትዮጵያዊነትን የሚገልጽ ስለሆነ ቀጣይም ኢታማማችነትን፣ ወንድማማችነትን፣ አብሮነትን እየቀጠልን እንድነት በጣም አሳያ ስለሆነ ያው ጋሞ ወጣቶች፣ አባቶች፣ ሴቶች በዚህ ተገኝተን በመካፈላችን ትልቅ ደስታ ተሰምቶናልና ኢታማማችነታችንና ወንድማማችነታችን ይቀጥላል የሚል እምነት አለኝ። በጣም ደስተኞች ነን። አመሰግናለሁ። እሬቻ እንግዲህ የወንድማማችነት የአብሮ መኖር መገለጫ ነው የሚባለው። እንግዲህ ለዚህ ነው እነዚህ የጋሞ አባቶች፣ እናቶች በጋራ መጥቶ ይሄንን የእሬቻ በዓል ማክበራቸው እሬቻ የወንድማማችነት መገለጫ መሆኑን በይፋ ያረጋገጠ ነው። ኦቤን እንግዲህ በቀጣይነትም የተለያዩ እንግዶችን እየጋበዘ በተለያዩ ቋንቋዎች መረጃዎችን የሚያደርስ ይሆናል። አሁንም ቆይታችሁ ከኦቤን ጋር ይሁን። ጋ ጉያራ ከነ በሪራ ኤገሎቲን ጋ አስደሎሎ ብዴናራ ከለቲቲን ተምሳሰሽን ብራን ጋጅራ አመሞ ኬሽሞታ ኦፍ ብራቲ ቀበደንጅራ ኤጋ አያና ኢሬቻራቲ ህርማቾቲ ኦሮሞን ካባ ክባ ባሃዲያ ጉዲና ለጅራን ኡንዱማራ አከስማ ብየኬ ሰብያላቲ ህርማቻ ጅራ ሰገንታ ከነረቲ ኤጋ ኩማ አርጋጅርተን ሀወንሲ ቄ ኩንሞ አቴቴ ጀቹ ዳኔ ጋ አያና ኢሬቻ ከነ ከንሳኔ ከበጃ ጅራኒ ኤጋ ሳን ወሊን ቱርቲ ገባብዱ ታስስና እስነስ ንፋ ነትራ ቶለሜ ገለቶማ ወላበረኑ ጋኛ ሰበቱ አናሻሽ ማቃንክ የሞሚና ሹኮቲ ጎዲን አርሲዲታቲ አናሻሻማኔቲ ገመቹዳን አያነ በዳዲና ከወጋቲ ኑዴ ቢሱ ከሰባብ ሰብለሚ አማኔ ቡልቹ ከሚሶማ ከደርጋጎታን አባ አማንታ ሀደሲንቄ ወልቀበኔ ባውጋ በረዱፉ ጉቱ ገመቹን በዳዲናን ወልት አካዴሚኑ ገለቶማ ሜ አያና ኢሬቻ እሬንቴን ራሃንቱ ወረ እሬቻ ወጋ ወጋን ከበጁኑ ሀጎዱ ሚሶመ ኬነቲ ፉብና ነገነ ኬነቲ ፉብና ከበዳዲና አባ መንታ ሀደ ሲንቄ ቄሮ ሽመላ ወጂኒ ገመቹዳን በዳዲናን ወጋ ወለቲ ኑ ሀደ ቢሱ ጀዳን ቶለሜ እሬቻ ሆረ ፍንፍኔ ረቲ ሮሜ ቀፋ ፍርማቻ እሬቻ ሆረ ፍንፍኔ ረቲ ወጋ አርፋፋፊ ወጋ አርፋፋፍ ከበጃራ ከበረና ከሰባብ ሰብለሚ አማቴ ከነገን አማቴ ከነገን ከአዳ ተኤ ከሚሶም አዳ ከነገን በዳዲና ገመቹን ወጋ አርፋፋፍ ከበጃራ ቶለሜ ገለቶማ ኬሱመቶ ጋ ሀወንሲንቄ መለቶ ነገኛቲ ሜ አያነ ኢሬቻ ከነረት ርማና ስንታይሳ ጅርታኔ ማልፈካ ርማና ያው አኩምኑ አርግቱ ኩን ሰባብ ሰብለሚን እመታ ኬነዎችን እመተ ኦሮሞ በዳተ ኤከነ ወጂን ወጂን ከበጃጅሩ እዲ አዳዳ ቢየ አላት ከሳል ለፈኒ ወጂን ከበጃጅሩ አያኒ እሬሳ አያነ ኡልፋታ አያነ አራራ አያነ ናኖ ከነት ናኖ እሬሳ ወጣጡ አካ መንታ ሙስሊማትት ዮ ሶማ ሶም ኡፍገረ ሶማት ዱፍቱ ዮ ቀረ ወለልቴ ጅራተ አራረምቱ ማለ ሶማን ሶምቱ ግሬሳ ለጋፈ ዱፍቱ ገራ ነጋቲን ዱፍታ ቁልቁሎፍቴ ዱፍታ አዳቴ ዱፍታ አኩመ ጉባና አዳቴ ከሳን ለ አዳቴ ዱፉ ቀብዳ ወሪ ገራ ከሳ ዋቀበተኒ ዱፍተኒ ለ ጅራተን አስማ ዲቀዳ ብራ ደማ ሲንጀዳ ከኑ ማጀቹ በርባድ ሰባባን ኢሳ ኢሬሰ ጀቹ ነጋ ነገኒ ወሁንዱ ማፉ ቆር ሰዋንቴ ነገነ ከሰት ሞ ወንቱም ድምቱኑ ጅራ ሚሶብን ለ ጅራ ጉድን ለ ጅራ ጉድነ ከነ ከነሞ ከኑ ጀላ በለስ ከኑ ጀላ ጫብስ ነገነ ወንቀባነ ኑ ጀላ በለሳ ከናፍ ወሊኒ አራራምነ ገራ ተኮታነ እሬ ተኮታነ አሲ ቁልቁሎፍነ ሶጋሌ ዋንጀሩ ቀባኔ ቶለሜ ሀወንሲ እንቄ ጋ ነገኘ ለብሱ ነገኘ ብያ ኤክስሱ ከሰት ደው ጉዳዳ ከንሳን ቀበኔ ሜኒ ኩን አዳን ኩን አከምት ጀባቴ ትፉፉ ቀበ ከሰቱ ሀወለንሲ እንቄ አማሶ አቴቴ ማን ሳን ጀዳ ጅራን ነገኝ ቆርሳሜ ወሊዮፍሳ ጀዳዳ ከንጅሩ ከናፉ ነገኘ ከሰት ሀወሌን ሲንቄ ገየ ጉዳ ቀብን ከሰቱ ሲንቄ ቀበቴ ባተ ታናን ሀወሌን ሲንቄ ዋሁንዶ አራርሰኒ ጀቾል አማስ በረበረና ከነ ከሰቱ ኑ ኦሶ ኤርጋን ደበርሲን ካን እንደርብነ ኡመተ መጋላ ፊንፊኔ ሀለ ኢሳን ሲመና ኢሳን ኑፍ ጎዳን አካታ ኢሳን ከራ ሁንዳኑ ኑ ሲመተን ሰባብ ሰብለሚን አካታ ኢሳን ኑሀመኑት ኑሀመተኒ መጋላ ኬኛት ዱፍኔ የሮኑ ሬፈኑ ዋንጉዳዳ
ummat oromootin baga gammadani jedhan ayyaan irreecha ayyaana nagahaati ayyaana araaraati ayyaana tokkummaati akkuma argaa jirtan kan tokkummaa sabaaf sablammoota fiduu keessatti gahee olaanaa taphata sabaaf sablammoonni hedduun isaanii karaa miidhagaa ta'een uffata aadaa isaaniitiin miidhaganiin wajjin kabajaa jiru kun immoo tokkummaa biyyaalessaatiif gahee olaanaa qaba jechuudha biyya keenya bira darbee baha afrikaatiis gahee olaanaa qaba ayyaana saba guddaa ummanni bal'aan miiliyoonotatti lakkaa'aman keessatti argamu waan ta'eef ayyaana guddaa baha afrikaa keessatti kabajaman keessaa isa tokko jechuun ni danda'ama keessattuu bara kana wanni adda taasisu baha afrikaa keessa biyya jiran keessaa tokko ollaa keenya kan ta'an obboleessa keenya kan ta'an keeniyaa irraa dhufaniin wajjin kabajaa jiru kun immoo tokkummaa biyyaarra darbee tokkummaa baha afrikaatiifis gahee olaanaa qaba tokkummaa afrikaatiifis gahee olaanaa qaba kun immoo tokkummaan waan hin argamnedha maallaqaan kan hin argamnedha aadaa fiduudhaan akkanaa kun jabaachuun isaa immoo daran nageenya cimsuu keessatti araara cimsuu keessatti tokkummaa cimsuu keessatti gahee olaanaa qaba waan ta'eef ayyaanni irreechaa bifa miidhagaa ta'een bara kana hora Finfinnee irratti yeroo arfaffaadhaaf kabajamaa jira yeroo arfaffaaf yoo jedhu waggaa 150 guutuu cunqursaa irra ture waggaa arfaffaaf immoo itti deebinee kabajaa jirra waan ta'eef gammachuu guddaadhaan kabajaa jirra kanaaf ayyaanni kun ayyaana saba guddaa miidhagina uummata oromoo badhaadhina uummata oromoo misooma uummata oromoo nagaa uummata oromoo uummanni oromoo hammataa ta'uusaa kan ibsu waan ta'eef gammachuu guddaatu natti dhagaa tole irra deebi'uutiin ammas baga geessan isiniin jenna kabajamtoota daawwattoota keenyaa gaa hawwan siinqee godina arsiitii imaluutiin hora finfinnee irratti irreeffachuutiif dhufan waliin turtii gabaabaa taasifneerra tamsaasni kallattii keenya ammallee itti fufaa turtiin keessan dhufaanaa ta'u irra deebi'uutiin baga geessan. አመታዊው የኢሬቻ በዓል እንግዲህ ከጊዜ ወደ ጊዜ እየሰፋ ከኦሮሞ ህዝብ ባሻገር ደግሞ የተለያዩ ብሔረሰቦችን ያሳተፈ እዚህ ደርሷል በዘንድሮ አመት እንግዲህ በመልካ ሆረ ፊንፊኔ እንግዲህ በዓሉ እየተከበረ ይገኛል ይህም በዓልም ለአራተኛ ጊዜ ሲሆን የተለያዩ ብሔረሰቦች እንግዲህ ከተለያዩ የኢትዮጵያ ክልሎች እንዲሁም ደግሞ ከኬንያ ጭምር እንግዲህ በዘንድሮ በዓል ላይ ተሳትፈዋል ከበስተጀርባም እንግዲህ ከሃዲያ አካባቢ የመጡ የሃዲያ ተወላጆች አሉ እነሱን የማናገር ይሆናል እንኳን በደህና መጣችሁ ብያለሁ እንኳን በደህና ቆያችሁ እስቲ የኢሬቻ በዓል እንግዲህ የዛሬውን ድባብ እንዴት አገኘሽው በጣም በደማቅ ሁኔታ ነው ያገኘነው በጥሩ ሁኔታ ነው ያገኘነው ያለነው ልናከብር ከሃዲያ ዞን ነው የመጣነው ይሄ አራተኛ ዙር ነው የመጣነው በጣም በሚደምቀው ሁኔታ ነው ያያየነው ያለነው እዚህ ያለው አጠቃላይ አለባበሱ ሁሉ እስቲ ልጅ አጠቃላይ ያለው የሃዲያ ጀግና ሱሰሬዋና ነው ሴቶችም ለብሱት ነው አለባበስ ሁሉ ከሃዲያ ጋርና ኦሮሞ አንድ ላይ ስስስር ስላለው አንድ ላይ ሆነን ስለምንሰራ ህብረታችን አንድ ስለሆነን አብረን ልናከብር አራተኛ ዙር ነው የመጣነው በጥሩ ሁኔታ ነው ያከበረን ያለነው አመሰግናለሁ ወንድሜ እስቲ ስምን አስተዋውቀኝ ስሜ ካሳውን ለማ ይባላል እንግዲህ ይሄን በዓል አራተኛ ጊዜ ስንመጣ ነው ዘንድሮ ግን በተሻለ ለየት ባለ መልኩ አለባበሱ ለነገሩ ደምቆ ከተማው በጣም ፍክት ብላ ነው ያገኘናትና በጣም ደስ ብሎናል ይሄኛው የህዝብ ለህዝብ ትስስሩ አንድነቱ በዚሁ እንዲቀጥል ነው እኛም መንፈልገው የወንድማማቾች ኢትዮጵያዊነትንም እናጎላው በዚህ ነውና በዚህ በአንድነት ነውና ስንደመር አንድ ስንሆን ስንተሳሰር ነው እና ይሄኛው ባህል ደግሞ ኢሬቻ የዛ አንዱ መገለጫ ነው ማንነታችን እርስ በርስ መተሳሰባችን ወንድማማቾችነታችንን ምናሳይበት ሆኖ ስላገኘሁት በጣም ደስ ብሎኛል እንግዲህ ሆረ ፍልፍኔን ያገኘሁትና በቀጣይስ ወዴ ነው ጉዟችሁ በቀጣይ ወደ ቢሾፍቱ ሄደን ደግሞ ቀሪውን በዓል አብረን ልናከብር ዝግጅታችንን ጨርሰናል መልካም በዓል ለሁላችሁ አመሰግናለሁ ጋሼ ስሞትን ያስተዋቁኝ እስቲ ሙሳ እርቤቶ ይባላለሁ የሃዲያ ብሔር ግጥምና ዜማ ደራሲና ድምጻዊ ነኝ ከኪነ ጥበቡ ዘርፍ ነው ተዋ አዎ ከዛ ነው የመጣሁት እስቲ ኢሬቻ እንዶ ድባቡን አጠቃላይ ውበቱን እንዴት አዩት ኢሬቻ የፍቅር ቀን ነው የአንድነት ቀን ነው የኢትዮጵያዊ መገለጫ ነው እና ኩሽዝ ቦሽ ደግሞ ከሰም ጋር አብሮ የሚውልበት ቀን ነው እና ኢትዮጵያውያን አንድ ለሆነን አንድ መሆናችንን የምናስታውቅና ልዩ የሆነ ውበት የሆነ ሰዎች ነን ስለዚህ ተዋውቀን ደግሞ የበለጠ በየቦታ ስንተዋወቅ አንድነታችን ኢትዮጵያዊነታችን አገራችንን ድንበር ለመጠበቅም የኛ ወንድማማችነት ጠንካራ ወንድማማች እንዲሆኑ እምንጠብቅበትና እምንተዋወቅበት እምንጠናክርበት ክንዳችንን የምንጠናክር ቀን ነው ኢሬቻ ይሄን መገለጫ የሚያደርገው ፍቅር ነው በቃ ዛሬ እዚህ ላይ የምታየው ሁሉ ትምክህት የለም ፍቅር ብቻ ነው ጨዋታ ብቻ ነው ራህመት ነው ራህመት ነው አዳብ ነው መገናኛቱ ራሱ ራህመት ነው ሲንላይ ደግሞ አዳብ ነው ይሄን የምንፈጽምበት የፈጣሪ ትእዛዝ ነው የምንሞላበት ቀን ነው እኔ የምለው እና
ትልቅ ነገር ነው። ኢትዮጵያ በዚህ ሰራዊቶቻችን እየተጠበቁ እየታገሉ ይያሉ እኛ እዚህ መታያችን በጣም ደስ የሚል ቀን ነው። ባህር ዳር ሆስፒታል ላይ ልጄ ትላንት ገብቷል እና ሁሉም ሰላም እንዲሆኑ እመኛለሁ። ማነዳ ያዶ ማነዳ ያዶ ማነዳ ያዶ